ይህ አዋዜ ነው። እስረኛው አቶ በቀለ ገርባ እስር ተጨመረባቸው። ግራ አይናቸውን ሊያጠፋው ተቃርቧል በተባለው የደም ግፊት ሳቢያ ስለ ጤናቸው ፍራቻ ይፈቱ ዘንድ ከፍተኛ ግፊት ሲደረግ መሰንበቱ የሚታወቅ ነው። ይሁን እንጂ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ዳኞች በቀለ ገርባን ጨምሮ በጠቅላላ በጉርሜሳ አያኖ መዝገብ የተከሰሱ እስረኞች ላይ ተጨማሪ የግማሽ ዓመት እስራት በይኗል። እስረኞቹ አቶዎች በቀለ ገርባ፣ ጉርሜሳ አያኖ፣ ደጀኔ ጣፋና አዲሱ ቡላላ ለዚህ የዳረጋቸው የችሎት መድፈር ክስ ስማቸው ሲጠራ ከእግራቸው ብድግ እያሉ መታየት ሲገባቸው ከተቀመጡበት አልተነሱም የሚል ነው። በፖለቲካ ሰዎች የፍርድ ችሎት ላይ በቋሚነት በመዘገብ ዋና የዜና ምንጭ በመሆን ትልቅ ስም ያተረፈው ጋዜጠኛ ጌታቸው ሽፈራን ዘገበው ይህ በእስረኞችና በዳኞች መካከል የሚካሄድ የሚመስል የጽናት ፍልሚያ የአስከፊነቱን ያክል የሚደንቅ ነው። የነ ጉርሜሳ አያኖ የእስረኞች ቡድን ከጠቅላላ ከኢህአዴግ የፖለቲካ እስረኞች ታሪክ ውስጥ ተለይተው የሚወጡ ተፋላሚዎች ናቸው። ወደ ኋላ ሄዶ የጌታቸው ሽፈራው ዘገባዎችን መድበል ማገላበጡ በቂ ነው። ምናልባት ራሱ ጋዜጠኛው መልሶ በሰፊው አጠናቅሮ ሊለቅልን ይችላል። የዚህን ቡድን ታሪክ ቆመታሙ ሪዛሙና ካሪዝማቲክ በቀለ ገርባ አይንሰርቃሉ። በዛው መጠን እልህኛና ተጋፋጭ ሰው ናቸው። ለዚህም ይመስላል ከዚህ ቀደም በተመሳሳይ የወህኒ ቤት እንግልት አልፎና ያውም አሜሪካ ድረስ ደርሶ መጥቶ ዳግም ለእስር እስከ መዳረግ የደረሰው። በቀለ ገርባ እሺ አልልም እምቢ ለመብቴ ብሎ ወይም ራሴ ያልፈቀድኩትን አልለብስም ስላለ ብዙ መከራ ተቀብሏል። የብቻ ሰው ደጋግሞታል። ራሱን በራሱም በጸና ረሃብ ቀጥቷል። ቅናት አእምሮ ግን አልፏል። ከቅሊንጦ እስከ ልደታ በመኪና ጀርባና ወርዶ በሌጥ አግሩ ችሎት ፊት ቆሟል። እሱና ጓደኞቹ የሀገሪቱን ሁነኛ መሪዎች ለምስክርነት ጠርተው ለምን ቀሩ ሲሉ ፍርድ ቤቱን ሰንገው ይዘዋል። የዚህን ምሁርና የፖለቲካ መሪ እንደዚሁም የልጆች አባት ጎልማሳ ኢትዮጵያዊ እምቢታ ውስጥ የሚጮኸውን ፍትህን ለማየት የቻሉለት አይመስሉም ዳኞቹ። ለምሳሌ ባለፈው ችሎት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን በሆነው ባልሆነው ልናመጣቸው አንችልም በማለት ዳኞች ምስክር የጠሯቸውን ተከሳሾችን ደረጃችሁን ወቁ የሚል አይነት ማጣጣል ሲናገሩ፣ በቀለ የኔን ደረጃ እናንተ አታወጡም አትመዝኑም አይነት መቋቋም ነው ያደረጉባቸው። እንዴት በሆነው ባልሆነው ትላላችሁ ንላላቸው ዳኞቹን ፊት ለፊት ከእናንተ ይህ አይጠበቅም በሚል በችሎት ፊት ትልቁ ፍትህ እኮ ነው ከማለት አንጻር ነበረ። ከዛ በኋላ ዳኞቹ ብያኔያቸውን ሲያነቡ በቀለና ጓደኞቹ እየሰሙ አልነበረም። አዎ በቀለ ገርባ እየዘመረ ነበረ። ጌታቸው ሽፈራው እንደዘገበልን ያውም ድምፁን ከፍ አድርጎ። ይህን ጊዜ የብያኔ ንባባቸው በገዛ ችሎታቸው ፊት የቁራ ጩኸት የሆነባቸው እለኞቹ ዳኞች ረረ እንግዲያውስ ሌላ የስድስት ወር እስራት ጨመረንባቸዋል ሲሉ በየኑ። እነ ጉርሜሳ መዝሙራቸውን አላቋረጡም ነበረ። ይባስ ብሎ ከጎን የራሳቸውን ተራ ይጠባበቁ የነበሩና ከግንቦት ሰባት ጋር በተያያዘ የተከሰከሰው የቀረቡ ጓዶቻቸው በጭብጨባ አደነቋቸው። ዳኞቹም እልኸኞች ነበሩና ለምን አጨበጨባችሁ አሏቸው። እነሱም ለእነሱ
አላቸው። እናንተም ላይ ስድስት ወር ጨምረናል። ዛሬ ደግሞ ጌታቸው ሽፈራው ሲነግረን ዳኞቹ በጠበቆቻቸው በኩል በእነ በቀለ ገርባ ጠበቆች ማለት ነው፣ በጠበቆቻቸው በኩል ማግባባት ጀመሩ። ሰማችሁ? ጠበቆች ተከሳሾቹ ካልተነሱ ተገላቸው ካልቆሙ ማለት ነው ማንነታቸውን መለየት አንችልም፣ እባካችሁ ምከሯቸውና እንዲቆሙ እንዲነሱ አድርጉልን ሲሉ ተማጸኑ አሉ። እነ በቀለም ምላሻቸውን ሰጡ። ባለፈው በመናገራችን ተቀጥተናል፣ ስለዚህ አንቆም ሲሉ ለጠበቆቻቸው ውትወታ እንዲህ አሉ። ነገር ግን ዳኞቹ ስም ሲጠሩ እነ በቀለ ገርባ ቁጭ ባሉበት ቢሆን እጃቸውን አውጥቶ አሳይቷል። ፍርድ ቤቱ ግን የለም፣ ሕጋችንን እንደሚጠይቀው ወይም እንደሚጠበቅባችሁ ከሀገራችሁ አልቆማችሁምና እርምጃ እንወስዳለን። ይህን ጊዜ የነ ጉርሜሳ አያኖ ጠበቃ አብደል ጃባር ሁሴን ተነስተው በፍርድ ቤት ፊት ማንነት ማረጋገጥ የሚያስፈልገው ክስ ሲነበብ ነው። መዝገቡ ለዛሬ ጥር 28/2010 የተቀጠረው ለክስ መስማት ወይም ማንበብ ሳይሆን ፍርድ ለመስጠት ስለሆነ እና ጠበቆች ከቆመን በቂ ነው፣ ተከሳሾች እንዲነሱ አይገደዱም ሲል መከራከሩ አቃለም ሽፈራው ጌታቸው ሽፈራው እንደዘገበልን። ይሁንና ፍርድ ቤቱ እነሱን ትነሳላችሁ አትነሱም በማለት በገጠመው ልብ የባከነበትን 30 ደቂቃ ግምት አስገብቶ ባለፈው ጥር 10/2010 በነበረው ቀጠሮም ከችሎት መድፈር ጋር በተያያዘ የስድስት ወር ተጨማሪ እስር የፈረደባቸው መሆኑን ጠቅሶ ያን ብይን የተፈረደባቸው ሰዎች ከዛ ተምረው ፍርድ ቤትን መፍራት ሲገባቸው ጨርሶም በቅጣቱ ስላልተማሩ ሌላ ስድስት ወር ጨምረንባቸዋል ሲል በየነ። በቀለ ገርባ ሐኪም ባዘዘላቸው መሰረት ሚኒሊክ ሆስፒታል የአይናቸውን ደረጃ ከመረመረ በኋላ ነው በደም ግፊት የተነሳ ለመጥፋት የተቃረበ መሆኑን ግምት በማስገባት ከሆስፒታሉ አቅም በላይ በመሆኑና ለጊዜው በአንጻራዊነት ብሩ ቪዥን የሚባለው የግል ክሊኒክ እገዛ ሊያደርግላቸው እንደሚችል በማመን በአስቸኳይ ወደዛ ተዘዋውሮ እንዲታከሙ ጽፎላቸው ነበር። ይህን ደግሞ የወህኒ ቤት አስተዳደሩ ነው መወሰን ያለበት። ወህኒ ቤት አስተዳደሩ ደግሞ በአሰራርም ሆነ በሕግ ማንንም እስረኛ ከዚህ በፊት በግል ሆስፒታል አሳክሜ ስለማላውቅ አልለቅም አላደርገውም በማለት ፍንክች አላለም። በዚህ በመሃል እስረኛው አይናቸውንም ሆነ ከደም ግፊቱ ጋር ተያይዞ ሊከሰቱ ለሚችሉ የተለያዩ ጠንቆች ያለ ሕክምና ተጋልጠው ይገኛሉ ማለት ነው። ሞሩ በቀለ ገርባ በዩኒቨርሲቲ ትውልድ አስተምሯል። በፖለቲካም ለትውልድ ታግሏል፣ ተፈትኗል። ከራሱ ከእስር ቤቱ እንግልት ባልተናነሰ ወህኒ ቤቱ ከዘዘባቸው ከፈረደባቸው ፍርድ ቤቱ ካስተላለፈባቸው በተጨማሪ እንደ ሰው ላለው መብት ሲሟገትም በራሱ ላይ በርካታ መከራዎችን አሳልፏል። ደጋግሜ እንዳልኩት ተርቧል፣ ተጠምቷል፣ ተርዟል፣ ያለ ጫማ ሄዷል። በዚህ መሃል የአባቷን የተራዘመ የእስር ቤት ምልልስ፣ በችሎት ፈተና፣ በእስር ቤት በሚያደርገው የፍትህ ፍልሚያ እስር ቤቱና ራሱ በራሱ ላይ በወሰዳቸው እርምጃዎች የተሰቃየበት ሁኔታ ለወትሮ በአቋሙ ባለባበሱ ምሳሌዋ የሆነ አባቷ በመርሁ የተነሳ በሌት አግሮ እንዳበደ ሰው ሲሄድ ችሎት ቆሞ ሲወድቅ ሲነሳ በረሃብ ገርጥቶ ሞት አፋፍ ደርሶ በተደጋጋሚ ለማየት ትገዳለች። ይህ ነው የማይባል የሥነ ልቦና ስቃይ ውስጥ የወደቀች ልጅ አለችው። በቀለ ገርባ ቦንቱ በቀለ ገርባ አሁን ድረስ አባቷ አይኑን እንዲታከም አባቷ ከወህኒ ቤት ደጃፍ ወጥቶ ጤንነቱ ሊመለስ በሚችልበት ደረጃ የሕክምና እገዛ እንዲያደርግ
ሳታቋርጥ እየተንቦታደደች እየታደረች ነው። በተለይ ደግሞ የፖለቲካ እስረኞችን ተባለው ወይም እስረኛ ፖለቲከኞች መንግስት ለመፍታት ወስነናል ብሎ ካስታወቀ በኋላ የበቀለና ጓደኞቹ እንግልት እያደር መጨመሩ በየችሎቱ መዘባበቻ መሆናቸው፣ በዛ ላይ ይህም አላንስ ብሎ ፍርድ ቤት ደፈሩ በሚል አንድ ተጨማሪ ዓመት የእስር ሲፈረድ መስማት እንደ ዜጋ ያሰቅቃል። አንዳንድ ጊዜ እስረኞችን ለመፍታት በምዘናውም ቢሆን ማለት ነው የተወሰደው እርምጃ፣ የታወጀው መግለጫ ምን ላይ ደረሰ? እየተሰራ ያለ ስራ አለን ወይስ ድንገት ብድግ ብለው ነው የሚፈቱት ወይም የማይፈቱት? ምክንያቱም ወጥ በሆነ መንገድ ከጋዜጠኞች ሲዘገብ አንሰማም። በየዕለቱ በተባለው መመዘኛ ምን እየተሰራ ስለመሆኑ መግለጫ እየሰማን አይደለም። ብዙዎች በዚህ ውሳኔ ቀድመው ይፈታሉ ብለው ከገመቷቸው ሰዎች መካከል የሚገኙ ናቸው። እንበቀለ ካባ በጣም የሚገርም ነው። ይህ አዋዜ ነው።